ዝናብ ምድርን በሚያረሰርስበት የክረምት ወራት ጭጋግ በተላበሰው አየር ምናልባት ሩጫ በበዛበት የየለት እንቅስቃሴው ትንሽ ራፊ ሰዓት ቢተርፎ የተረፈችውን ጊዜ እንዴት እያሳለፉት ነው? ምናልባትም ክረምቱ ሰፊ ረፍት የሚወስዱበት ሆኖ ያየለውን ብርድ ፍራቻ ከቤት ቁጭ ብለው እያሳለፉ ይሆናል። ግን ከቤት ከመቀመጥ ወጣ ማለትን ቢመርጡ ወዴት ጎራ ይላሉ? ከኛ ጋር ቆይታ ያደረጉት እነሱ በዚህ የክረምት ወራት ወደ ቤተ መጻሕፍት ጎራ በማለት ማሳለፍን መርጠናል ይላሉ። ብዙ ጊዜ ባልባሌ ቦታ የማሳለፍ ልማድ የለኝም እና እንደውም በቅርብ ጊዜ አንዳንድ ጓደኞቼ የት ነው የምትውለው ሲሉኝ፣ አሁን በጡረታ ላይ ያለሁ ቀደም እንዳልኩት እንግዲህ አንዳንድ መጽሐፍት ስራ እሰራለሁ እና የት ነው የምትውለው ሲሉኝ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ነው እላለሁ። እና ምን አለ መታችሁ ብትጎበኙት እያልኩ አንድ ሁለት ወዳጆቼን ማርኬያለሁ። አሁን ልክ እንደኔው ስራ በሌለባቸው ጊዜ እየመጡ እዚህ እያነበቡ ይሄ ሁሉ እድል ቀርቶብናል እያሉ ነው። እኔ ሰራተኛ ነኝ። ያው ሰራተኛ ስትሆኝ ጊዜ ገደብ የለውማ። ክረምትንም በጋንም አጠቃለሽ ነው ስራ ገበታሽ ላይ የምትገኝ። ነገር ግን ከስራዬ ግን ጎን ለጎን ትምህርት እማራለሁ እና ያው እሁድና ቅዳሜ በዛ ትምህርቼ እጠቀማለሁ ላይብራሪ። ስለዚህ ክረምትንም እጠቀማለሁ ማለት ነው። አብዛኛው ጊዜ የምመጣው ኤግዛሞች ሲኖሩ መጥቼ ያው አነባለሁ። ማንበብ ሙሉ ሰብ ያደርጋል። ስታነቢ ነው ኮንፊደንስም ይኖርሽ። በማንበብ ሂደት ነው ሙሉ እውቀት ልታገኝ ልታዳብሪ የምትችው ማለት ነው። ደግሞም ይህ የክረምት ወቅት ጓደኛ ማቾቹ ፌበንና ጄሲ ቀጣይ ዓመት ለሚጠብቃቸው የከፍተኛ ትምህርት መልቀቂያ ፈተና የሚዘጋጁበት ነው። ለዚህ ደግሞ የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ምርጫቸው አድርገዋል። ኔክስት ይር 12 ስለሆንኩኝ ተፈታኝ ስለሆንኩኝ እና አሁን የምሰማው በጣም ጥብቅ ነው፣ ካሪኩለምም አዲስ ነው። ከዚህ እሱን ትንሽ ራሳችን ለማዘጋጀት ነው ለአስሮን ኔክስት ይር ለማትሪክ ነው እያጠናን ያለ ነው። ያው ብሬክም ለመውሰድ እዚህ ነው የምንመጣው። ፊክሽንም ለማንበብ ምናምን እንትን ቶት ኮሌክት ለማድረግ በጣም ስለሚመች፣ ቦታው ኮንሰንትሬት ለማድረግ ስለሚመች ያው ክረምቱን ቀጣይ 12 ስለሆነ ግዴታ አጥንተን ሰርተን ማለፍ ስላለብን እያጠናን መጽሐፉ ካለ እዚህ ከዚህ መጽሐፍ እንጠቀማለን። ከሌላ የራሳችን መጽሐፍ ይዘን መጥተን ከጓደኛ ጋር በመሆን አብረን እናጠናለን። ቮለንቲር ስራዎች እንሰራለን። መዝናናትም ሲኖርብን እንዝናናለን። እንደ አስተያየት ሰጪዎቻችን ከሆነ ቤተ መጻሕፍት ውስጥ ጊዜ ማሳለፍ በተሰበሰበ ልቦና ለማንበብ ይሁን እውቀትን ለመገንባት ያግዛል። ልጆችን ወደ ሌላ ቦታ አጉል ቦታ አይውሉም። እዛ ቦታ ውለው ሞሮፍ ቀጣይ የትምህርት ሂደታቸውን የሚያዳብሩበት አእምሯቸውን የሚያሰፉበት ወጣ ብላችሁ እንደዚህ አንብባችሁ ነው ስትያቸው አትሊስት የሚያነበውን ማህበረሰብ እያዩ ሞራላቸው ይመጣል፣ ሞቲቬትድ ይሆናሉ። አሁን እዚህ ስትመጪ አንዳንዴ ለማንበብ ዝግጁ ላትሆኝ ትችያለሽ፣ በተለያዩ ምክንያቶች ማለት ነው። የተወሰነ አየር ሪፍሬሽ አድርገሽ ምናምን ትገቢና ታመጪዋለሽ ሞራል ሌሎቹን እያየሽ ማለት ነው። ሶ በእንደዛ ሂደትም ልጆችሽ ሞቲቬትድ የሚሆኑበት አንዱ ሚንስ ነው ላይብረሪ። ስራዬ ከጽህፈት ጋር ከጋዜጠኝነት ጋር ከመጽሐፍ ጋር የተያዘ ስለሆነ ስራውን በጣም ነው የምወደው። ምን ያህል እንደተጠቀምኩበት የማውቀው እኔ ነኝ። የህፃናት ጽሁፍም አንድ 10 ያህል ጽፍ ያለው ታላለ የህይወት ታሪክ እንትኖችንም መጽሐፍትንም ፕሮዲውስ አድርግ ያለው የጠቀመኝ የት ነው? ይሄ መስሪያ ቤት ነው ማለት ነው፣ ይሄ ድርጅት ነው ማለት ነው። ስለዚህ ሌሎችም እንዲጠቀሙበት እመክራለሁ። የእኛ ኩዮች የሆናችሁ ተማሪዎች ትንሽ ማትሪክስ እስኪያልቅ ድረስ ታገሱ እና ያው ሞስትሊ ከፊልም የምናገኘውን ኢንተርቴንመንት ከመጽሐፍ ማግኘት ስለምንችል ላይብራሪ ነው። በተለይ ወጣቶቹ አያነቡም። ከዚህ ከዲጂታል ቴክኖሎጂ ጋር ነው ጊዜያቸውን የሚያሳልፉት የሚባለው ነገር ለእድገታቸውም ለአእምሯቸውም ጠቀሜታ ስለሌለው እዚህ መጥተው ቢያነቡ፣ ሪሰርች ቢያደርጉ፣ ቢመራመሩ ትልቅ እውቀት ያገኛሉ። ራሳቸውንም ጠቅመው አገራቸውን ይጠቅማሉ።